ጤና ይስጥልኝ ውድ የጊታር ቲፕስ ቤተሰቦች በሙሉ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዴቪ እንግዳ ነኝ። ከዚህ ቻናል ጋር አብራችሁ የምትጓዙ ቤተሰቦች አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ሰብስክራይብ የምትለውን በተን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንደተለመደው ሌሰን ይዤላችሁ ቀርብ ያለው ዛሬ የምንመለከተው ሶስት ቀላል የሆኑ ፊንገር ኤክሰርሳይሶችን ነው። ወደዛ ከመሄዳችን በፊት ግን ስለ ጊታር ቲፕስ ኢንሳይት ሰጣችኋለሁ። ኢንሳይቶቹን ለመስጠት ያክል ወደዚህ ቻናል ሰብስክራይብ ስታደርጉ ወይም ደግሞ የዚህ ቻናል ቤተሰብ ስትሆኑ የምታገኟቸው ነገሮች፣ አንደኛ ያው የጊታር ሌሰን ነው። ምክንያቱም የዚህ ቻናል ዋና ዓላማው ዴዲኬሽኑ ጊታር መማር የሚፈልጉ ነገር ግን በተለያየ አጋጣሚ መማር ያልቻሉ ሰዎችን በራሳቸው ቋንቋ እንዴት መማር እንደሚችሉ ነው፣ ይህንን ፕላትፎርም መፍጠር ነው። ስለዚህ አንደኛው ጊታር ትምህርቶችን ነው። ሁለተኛው ደግሞ የተለያዩ ጊታር ከቨሮችን በእናንተ ምርጫ ሊሆን ይችላል። እኔ የማውቃቸውን የተለያዩ ሙዚቃ ሶሎዎችን ሊሆን ይችላል፣ ማወቅ የምትፈልጓቸውን ኮርዶች ሊሆን ይችላል፣ ስኬሎች ሊሆን ይችላል። እናንተ ኮመንቱ ላይ ትጽፉልኛላችሁ፣ በዛ መሰረት እኔ የምሰራው ይሆናል ማለት ነው። የመጨረሻው እና ሶስተኛው ደግሞ የተለያዩ መዝሙሮችን የምታገኙ ይሆናል። ሰዎችን እየጠራው ዘማሪዎችን እየጠራው እዚህ ላይ የምናቀርብ ይሆናል፣ የሶንግ ከቨሮችን ማለት ነው። ይህም ብቻ አይደለም፣ የተለያዩ ጊታሪስቶችን በልምድም በተለያዩ ነገሮች ከኔ የሚሻሉትን እየጠራው እዚህ ላይ ልምድ ሼር እንደራረጋለን ማለት ነው። ስለዚህ ባጭሩ የጊታር ቲፕስ ኢንሳይት ይሄ ነው ማለት ነው። የመጀመሪያው ፊንገር ኤክሰርሳይዝ እንግዲህ አሁን ያያችሁት ነው። ከዛ ከማሳየቴ በፊት ግን ስለ እነዚህ ጣቶች ኤክስፕሌን ላድርግ ትንሽ። እነዚህን ጣቶች በቁጥር እንገልጻቸዋለን፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን፣ ምክንያቱም ከዚህ በኋላ ሳወራ በቁጥር ይሆናል ማለት ነው። ስለዚህ በጣም ቀላል ነው። አሁን ያያችሁት ፊንገር ኤክሰርሳይዝ በመጀመሪያው ጣታችን ስድስተኛው ገመድ ላይ የመጀመሪያው ፍሬት ላይ እንይዛለን። ከዛ በኋላ ፒካችን ደግሞ ፖዚሽኑ መሆን ያለበት ወደ ታች እንጫወታለን። ከዛ ይህን ስንጨርስ በመሀል ጣታችን ሁለተኛው ፍሬት ላይ ስድስተኛው ገመድ ላይ እንይዝና ወደ ላይ እናደርገዋለን። ከዛ በኋላ ይህን ስንጨርስ በቀለበት ጣታችን ሶስተኛው ፍሬት ላይ ስድስተኛው ገመድ ላይ እንይዝና ወደ ታች እናደርጋለን። ከዛ ይህን ስንጨርስ በማርያም ጣታችን አራተኛው ፍሬት ላይ ስድስተኛው ገመድ ላይ አሁንም እንይዝና ወደ ላይ እንጫወታለን ማለት ነው። ስለዚህ ይሄ ወደ ታች ወደ ላይ ወደ ታች ወደ ላይ ይሆናል ማለት ነው። ከዛ ይሄን ስንጨርስ ደግሞ ወደ ሁለተኛው ፍሬት እናልፋለን ማለት ነው። ሁለተኛው ፍሬት ላይ ሄደን የአሁኑን ፓተርን ነው ምን ደግሞ ወደ ታች ወደ ላይ ወደ ታች ወደ ላይ። ከዛ አሁንም ስንጨርስ ሶስተኛው ፍሬት ላይ እንሄዳለን፣ ወደ ታች ወደ ላይ ወደ ታች ወደ ላይ እናደርጋለን። ስንመለስም እንደዛው ነው የምናደርገው። ቅድም በመጀመሪያው ጣታችን እንደጀመርነው አሁን ደግሞ በፒንኪ ወይም ደግሞ በትንሿ ጣታችን ወደ ላይ እንመለሳለን ማለት ነው። ወደ ላይ ወደ ታች ወደ ላይ ወደ ታች። ከዛ ስንጨርስ ቅድም አንድ ፍሬት ወደ ታች ነበር እየሄደን የነበረው፣ አሁን ደግሞ አንድ ፍሬት ወደ ኋላ እንመለሳለን ማለት ነው። ወደ ላይ ወደ ታች ወደ ላይ ወደ ታች። እንግዲህ የአሁኑን ፊንገር ኤክሰርሳይዝ የሚለውን ወደ ታች መጫወት ካልፈለጋችሁ፣ ወደ ታች እንደዚህ ከአንድ ፍሬት ወደ አንዱ ፍሬት እየሄዳችሁ መጫወት ካስጠላችሁ፣ ወደ ሌላኛው ገመድ እየተሸጋገራችሁ መጫወት ትችላላችሁ። ለምሳሌ እችኛው ገመድ ስለተበጠሰች ቢሆን በጣም ይቅርታ፣ ግን ችግር የለውም። ስቲል ግን እናንተ ወደ ታች መጫወት ትችላላችሁ። ስትመለሱም እንደዚያው ትችላላችሁ ማለት ነው። ቀጣይ ሁለተኛው ፊንገር ኤክሰርሳይዝ አሁን ያያችሁት ነው።
ይሄ በጣም ቀላል ነው። እነዚህም ለቱን ጣቶቻችንን ብቻ ነው የምናሰራው። ቀደም እንደነገርኳችሁ የምጀምሩበት ፖዚሽን እዚህ ጋር ነው፣ ማለትም ስድስተኛው ገመድ ላይ የመጀመሪያው ፍሬት ላይ ማለት ነው። እዛ ወደታች እናረጋለን። ሁልጊዜ መርሳት የሌለባችሁ ነገር ደግሞ ፒካቹ ዳውን አፕ ዳውን አፕ መሆን አለበት። ምክንያቱም ኮርድም ስትጮቱ ሜሎዲም በኋላ ስትጮቱ እንዳያስቸግራችሁ፣ ይሄኛው ማብሮ ሲለምድ ይሄኛው ማብሮ ዳውን አፕ ዳውን አፕ ስትሮኩ መልመድ አለበት ማለት ነው። ስንመለስ ወደታች እናረጋለን በመጀመሪያው ጣታችን፣ ከዛ በሁለተኛው ጣታችን ወደ ላይ እናረጋለን። ከዛ ይህን ስንጨርስ ወደ አምስተኛው ገመድ ነው የምናልፈው። ወደ አምስተኛው ገመድ አልፈን በመጀመሪያው ጣታችን ወደታች ወደ ላይ፣ አሁን ደግሞ ወደ አራተኛው አልፈን ወደታች ወደ ላይ፣ ከዛ ወደ ሶስተኛው ገመድ ወደታች ወደ ላይ፣ ሁለተኛው ገመድ ላይ እኔ ስለሌለኝ ነው የመጀመሪያው ኢ ስትሪንግ ስለሌለኝ ነው። እናንተ ሲኖራችሁ ቀጥሉበት። ከዛ በኋላ ስትመለሱም እንደዛው ካቆማችሁበት ወደ ላይ ወደ ታች፣ እዛ ወደ ሶስተኛው ገመድ እናልፋለን ማለት ነው። ወደ ላይ ወደ ታች ፊንገር ኤክሰርሳይዝ ሶስተኛው እና የመጨረሻው ነው። በጣም ገላለው። ቅድም ያሳዩዋቸውን ፓተርኖች አንድ ላይ አድርጎ መጫወት ነው። ቅድም ያሳዩዋቸው አንድ ሁለት አንድ ሁለት፣ ይህንን ወስደን ስንመለስ ቅድም ካቆምንበት ቀጥታ ነበር የተመለስ ነው። አንድ ፍሬት ወደታች እንመለስና ደግሞ ስለዚህ ፓተርን ይኖረናል ማለት ነው። ይህን ስንጨርስ ደግሞ አንድ ፍሬት ወደ ታች እንወርድና አንድ ሁለት ሶስት የሚለውን ፓተርን እንሰራለን። አንድ ሁለት ሶስት፣ አሁንም አንድ ገመድ ወደ ታች እንሄድና አንድ ሁለት ሶስት። ስንጨርስ አንድ ፍሬት ወደ ታች እንሄድና ካቆምንበት እንጫወታለን። ከዛ እዚህ ጋር ስንጨርስ አንድ ፍሬት ወደታች እንሄድና ላይ ሰርናሮን አንድ ሁለት ሶስት አራት የሚለውን ፓተርን እንሰራለን ማለት ነው። ስንጨርስ አንድ ፍሬት ወደታችን እንሄድና ደግሞ እንመለሳለን ማለት ነው። መርሳት የሌለብን ነገር ፒክ የሚይዘው እጃችን የምንጫወትበት ዳውን አፕ ዳውን አፕ ስትሮክ የሚለው ነው። ይህም ደግሞ ወደታችንና ወደ ላይ እያደረግን አቴ ታይም ማለት ነው። አንድ ወደታች አንድ ወደ ላይ እያደረግን መጫወት እንዳረሳ። በአጠቃላይ ዛሬ ትምህርት ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ጥያቄ ካላችሁ ያልገባችሁ ነገር ካለ ደግሞ ኮመንት ላይ ጻፉልኝ፣ ያብራራላችኋለሁ ማለት ነው። ከዛም ባለፈ ግን ይህን ቻነል መደገፍ የምትፈልጉ ሰብስክራይብ እንድታደርጉ፣ ይህንን ቻነል ደግሞ ለተለያዩ ጓደኞቻችሁ ለቤተሰቦቻችሁ እንድታስተዋውቁልን እጠይቃለሁ። በቀጣይ ሌሰን እስከምንገናኝ ድረስ ቸር ሰንብቱ። ቻው።